ሰላም እንዴናችሁ የኢትዮ ቤተሰቦች ስሜ ቤዛ ሰለሞን ይባላል በዚህ ቻናል ላይ ያው እንደተለመደው ጤናማና እንደዚሁ ጣፋጭ የሆኑ ምግቦችን አብረን እናበስልበት ቻናል ሲሆን ወደ ምግብ አሰራሩ ከመግባታችን በፊት ግን ቻናሌን ሰብስክራይብ ማድረግ እንዳትረሱ እንደዚህ የደወል ምልክቱን መጫናችሁን እንዳትረሱ ወደ ምግብ አሰራሩ እሺ ዛሬ ተዘጋጀላችሁ ከካሮትና ከድንች የሚዘጋጅ ሾርባ ነው ሾርባ በብርድ ሰዓት ወይ ደግሞ ቀዝቀዝ ባለ በአየር ንብረት ሰዓት ብንወስደው ለሰውነታችን ሙቀት የሚሰጠን የምግብ አይነት ነው ወደ ምግብ አሰራሩ ከመግባታችን በፊት ይህንን ምግብ ወይ ደግሞ ከድንችና ከካሮት የሚዘጋጀው ሾርባ ለመስራት የሚጠቅሙ ግብአቶችን ምን ይመስላል የሚለው እናያለን 2 ፍሬ ድንች እና 2 ፍሬ ካሮት ልጠን መቀቀል እንዲሁም 1 ኩባያ ወተት 1 የሾርባ ማንኪያ የፍርኖ ዱቄትና ጨው ቁንዶ በርበሬና 1 ማንኪያ ቅቤ ይሆናሉ ሾርባው ማለትም ድንችና ካሮቱ ልጠን ከቀቀልን በኋላ ውሃውን አንደፋው ወደ ምግብ አሰራሩ እንገባለን እሱን በደንብ ምግብ አሰራሩ ላይ ማሳያችሁ ይሆናል ተከታተሉ ድንችና ካሮትን የቀቀልንበት ላይ የድንችና የካሮትን የፈጨነውን ቅድም በፉድ ፕሮሰሰራችን የፈጨነውን እናደርጋለን እዚህ ውስጥ ከዛ በኋላ ደግሞ የምናዘጋጀው ዱቄት ቁንዶ በርበሬ ወተቱን ቀጠን ያለች ሶስ ክሬም ነገር የምንሰራ ይሆናል ዱቄት ፍርኖ ዱቄት እንዲሁም ቅቤያችንን እና ቁንዶ በርበሬና ጨዋችንን አንድ ላይ አድርገን ቀጠን ያለች እንደ ክሬም ነገር እንሰራለን ይሄ ያው ለምንድነው ያንተከተክን ላለ ነው ውሃና ካሮት እንዲሁም ድንች ግብልቅ ውስጥ የሚገባ ነው ትንሽ ቀጠን ማለት አለበት ብዙ ባይሆን ትንሽ በቂያችን ነው ወደ ድብልቃችንን እንከታለን ማለት ነው ያፈላን ያለነው ካሮትና ድንቹን የቀቀልንበት ውሃ እንደፋም ብያቸዋለሁ በሱ ነው ካሮትና ድንቹን የፈጨነው የምንከተው በመጀመሪያ እሱ ነው ከዛ በኋላ ይሄንን እንከታለን አሁን ወደ አገባቡ እንሄድ የቀላቀልነው ቅልቅል ይመስላል መስራት ቀለም ያምራል ሽታው ደስ ይላል አሁን ልንተከተክ ነው በቃ ከዚህ በኋላ እናወጣና ለምግብ ዝግጁ ይሆናል ማለት ነው
መስሎ እሺ ያያችሁትን ይመስል ነበር ከካሮትና ከድንች የምናዘጋጀው ሾርባ ይሄን ይመስላል ጤናማና እንዲሁ ጣዕሙ ጥሩ የሆነ ሾርባ ነው እናንተም በቤታችሁ እንድትሞክሩት ጋብዛችኋለሁ የዛሬ ዝግጅት ይሄን ይመስላል ቻናሌን ሰብስክራይብ ማድረግ እንዳትረሱ እንደዚሁም የደወል ምልክቷን በመጫን በየሳምንቱ መለቀው ቪዲዮ ያገኙ እንደዚሁም ይሄ ቪዲዮ ለወዳጅ ዘመዶቻችን ይጠቅማል ብላችሁ ካሰባችሁ ሼር አድርጉ ማየት የምትፈልጉትን የምግብ አይነቶችን በኮሜንት አሳውቁኝ አመሰግናለሁ ቻው